ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱት እሱ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦቹ ምእመናን እና ምእመናት ሁላችሁም በያላችሁበት እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት የስብከታችን ርዕስ እድሜ ለንስሐ ዘመን ለፍስሐ በሚለው ኃይለ ቃል ይሆናል። ይሄ ኃይለ ቃል ሁላችንም እንደምናውቀው በተለይ ኢትዮጵያውያን ከአንድ ዘመን ወደሚቀጥለው ዘመን ወይም በተለምዶ አሮጌ ከምንለው ዘመን አዲስ ወደምንለው ዘመን በምንሸጋገርበት ጊዜ የሚያቀርቡት ልመና እና የሚያቀርቡት ተስፋ ነው። እድሜ ሁላችንም እንደምናውቀው የግላችን የሆነ በእግዚአብሔር ዘንድ የታወቀና የተሰፈረ ነው። ከዛ ቀጥሎ ዘመን የጋራ የሆነ ሁላችንም የተሰጠን ወራት፣ ዓመታት፣ ጊዜ ማለታችን ነው። ንስሐ ሁላችንም እንደምናውቀው በፈቃዳችን ከኃጢአታችን ተመልሰን ወደ ካህን ቀርበን በስርዓተ ቤተ ክርስቲያን ለመኖር ወስነን የምንፈጽመው ኑዛዜ ንስሐ ይባላል። በነገራችን ላይ ንስሐ ያለ ክህነት ፍጹም አይሆንም። ስለዚህ እነዚህን ሶስቱን ነገሮች ካየን አራተኛው ፍስሐ የሚለው ነው። ፍስሐ ደግሞ ተድላ፣ ደስታ፣ ሰላም፣ ምቾት ማለት ነው። እነዚህ የስጋ ማለት ነው። እነዚህን አራት ነገሮች ነው የምናየው። ማለት ምን ማለት ነው? እድሜ ለንስሐ ዘመን ለፍስሐ ብለን ስናነሳ ማለት ነው። ምን ማለት ነው ይሄ? እድሜ ለንስሐ ማለት ምን ማለት ነው? ዘመን ለፍስሐ ማለት ደግሞ ምን ማለት ነው? ትክክል ነው። ጥያቄው ምክንያታዊ ጥያቄ ነው። ኢትዮጵያውያን የሚያቀርቡት ጥያቄ ምክንያታዊ ጥያቄ ነው። ምክንያቱም አንድ ሰው ንስሐ የማይገባበት እድሜ ቢሰጠው፣ ንስሐ የማይገባበት ዘመን ቢጨመርለት ምንም ጥቅም የለውም። ንስሐ የማይገባበት እድሜ ብቻ አይደለም፣ የሚጨነቁበት፣ የሚጠበቡበት፣ የሚሰቃዩበት ዘመንም ሁለቱም አይጠቅምም። ንስሐ የማይገባበት እድሜ የማይጠቅምም፣ የሚጨነቁበት ዘመንም አይጠቅምም። ብዙዎቻችን እግዚአብሔርን እድሜ እንለምነዋለን። ከዘመን ወደ ዘመንም እንድንሸጋገር እንናፍቃለን። ስንሸጋገርም ደስ ይለናል። ግን እግዚአብሔር ቢጠይቀንስ እድሜ የሚጨመርልን ለምንድን ነው ወይም ምን ልታደርጉበት ነው ብሎ ልክ እንደ አንድ የብድር ተቋም የምንበደረውን ብድር ስንጠይቅ ብድሩን ለምን ተግባር እንደምናውለው ወይም ለምን ተግባር ማዋል እንዳሰብን እቅዳችሁን አቅርቡ ተብለን እንደምንጠየቀው እግዚአብሔርም እቅዳችሁን አቅርቡ ቢል ብዙ ሰው እድሜ የሚጨመርለት አይመስለኝም። እኔ እንደ ራሴ ስመለከት ግራ የሚያጋቡ ነጥቦች አሉ። የእድሜ ሁለት ገጽታዎች ማለት ነው። የእድሜ ሁለት ገጽታዎች ምንድን ናቸው ስንል አንደኛው ገጽታው የሚያስደስት ነው፣ አንደኛው ገጽታው ደግሞ የሚያስጨንቅ ነው። እድሜ ያስጨንቃል ወይስ ያስደስታል? እነዚህ ነገሮች አጥርተን እናያለን። ሁልጊዜ በዘመን መለወጫ ከምናስባቸው ታላላቅ ቁም ነገሮች መካከል አንዱ ስለሆነ ማለት ነው። ለምሳሌ አንድ ሰው እንኳን አደረሳችሁ ሲባል ደስ ይለዋል፣ እንኳን አብሮ አደረሰንም ይላል። ግን እንኳን አደረሳችሁ ሲባል በእድሜው ላይ አንድ ዓመት ተጨምሮለታል። ትንሽ ረጋ ብሎ ሲያስበው 38 ነበርኩ፣ አሁን 39 ሆንኩኝ፣ 40 ዓመት ሞላኝ ማለት ነው፣ 41 ዓመት ሞላኝ ማለት ነው ብሎ ወደ መጨነቁ የሚሄድበት ሁኔታ አለ። ከዘመን ወደ ዘመን በመሸጋገሩ ደስ ይለዋል፣ በእድሜው ላይ አንድ በመጨመሩ ደግሞ እጅግ በጣም ይጨነቃል። ለዚህ ነው እድሜያችንን እየቀነስን የምንናገረው። መሸጋገሩን እንወደዋለን፣ በእድሜያችን ላይ መጨመሩ ደግሞ ያስጨንቀናል። እድሜ እንዲኖረን በእድሜ ላይ እድሜ እንዲጨመርልን እናፍቃለን፣ እድሜያችን እየገፋ መሄዱ ደግሞ ያስጨንቀናል። ሁለቱ የእድሜ ገጽታዎች ብዬ የተናገርኳቸው እነዚህ ናቸው። እነዚህ ግን በክርስትና አይን ካየናቸው ወይም በክርስትና አይን አይተን ስንነጋገር እድሜ
ግራ አያገባም፣ እድሜ አያስጨንቅም። ለምን ስንል እድሜ አንደኛ በእግዚአብሔር ዘንድ የተሰፈረ የተቆጠረ የተመጠነና የታወቀ ነው። ምንም ልናደርጉ አንችልም። እድሜያችንን መቀነስ አንችልም፣ መጨመርም አንችልም። ምናልባት ለሞታችን ምክንያት የሆኑትን ነገሮች ስናስቀምጥ እድሜያችንን ከፍ ያደርግንና ዝቅ ያደርግን ይመስለናል እንጂ የተወሰነ ነው። መጽሐፍ ቅዱስ እንደዚህ ይላል። በመጽሐፈ ኢዮብ ምዕራፍ 14 ቁጥር 5 ላይ የሰው እድሜ የተወሰነ ነው ይላል። ልብ አድርጉ። የወሩም ቁጥር ባንተ ዘንድ ነው፣ እርሱም ሊተላለፈው የማይቻለውን ዳርቻ አደረክለት ይላል። ማንም ማለፍ አይችልም። ቅዱስ ዳዊትም ሲናገር በመዝሙር 90 ቁጥር 10 ላይ ቁጭ አድርጎታል። የሰው ዕድሜ 70 ቢበዛ 80 ነው፣ ከዛ በኋላ ድካም፣ ህማም፣ መከራ ነው ብሎ ያስቀምጠዋል። ከዕድሜ ጋር በተያያዘ አራት አይነት ሰዎች አሉ። አሁን ይህንን ትምህርት ስንሰማ ከዘመን ወደ ዘመን ስንሸጋገር በእድሜያችን ላይ እድሜ ሲጨመርልን የኖርን ሰዎች ከእድሜ ጋር በተገናኘ ራሳችንን የት ጋር እንዳለን ፈልገን ማግኘት ይኖርብናል። ለምሳሌ እንዳነሳ ነው አራት አይነት ሰዎች አሉ። የመጀመሪያዎቹ ሰዎች እድሜ አባካኞች የምንላቸው ናቸው። እድሜ የሚያባክኑ ሰዎች አሉ። ምን አይነት ሰዎች ናቸው እነዚህ? ለምን፣ ከማን፣ እንዴት እንደተሰጣቸው አያውቁትም። ስለዚህ የተሰጣቸውን ነገር ያባክኑታል። ህጻናት 100 ብር 50 ብር የማያውቁ ከሆነ እኛ ቁጥሩን በደንብ ካልነገርናቸውና የማወቅ እድሜ ላይ ካልደረሱ በ100 ብር አንድ ማስቲካ ገዝተው ሊመጡልን ይችላሉ። እነሱ ብር መሆኑን ነው እንጂ ብዛቱን ላያውቁት ይችላሉ። ሁለተኛዎቹ እድሜ በቃኝ ባዮች ናቸው። እድሜ በቃኝ የሚሉ ተማረው አይደለም፣ በዚህ ዓለም ላይ መኖር በቃን ብንሄድ ይሻላል ብለው ከእድሜ ጋር በተገናኘ ፋይላቸውን የዘጉ የማይፈልጉ ሰዎች ደግሞ አሉ። ሶስተኛዎቹ ለእድሜ ግድ የለሾች። ምን ማለት ነው ይሄ? ቢጨመርላቸውም ቢቀነስባቸውም ከእድሜ ጋር በተገናኘ ሲጨነቁ አይውሉ፣ ሲጨነቁ አያድሩም። ይሄ ከህሊናቸው የወጣላቸው ሰዎች አሉ። ስለ እድሜ ምንም የማይጨነቁ ማለት ነው። ስለ መጨመሩም ስለ መቀነሱም ስንት ዓመት እንደሆናቸውም የማያውቁ ጉዳያቸው ያልሆኑ ሰዎች አሉ። የተሰጣቸው ስራ ሰርተው መሄድ ላይ ብቻ ያተኮሩ ማለት ነው። አራተኛዎቹ እድሜ ለማኞች ናቸው። ከማን እንደሚለመን አውቀው ለምን እንደሚለመንም ተረድተው በአግባቡ እድሜ የሚለምኑ ሰዎች አሉ። እነዚህን በዝርዝር ለማየት እንሞክር፣ በጣም ባጭሩ ማለት ነው። በጣም ሰፊ ነው ግን ባጭሩ እናስቀምጣቸው። ለምሳሌ እድሜ አባካኞች፣ በጥቅሉ እነዚህ ሰዎች ቅዱስ ጳውሎስ የጠቀሳቸው ናቸው። ሀሳባቸው ምድራዊ የሆነ ማለት ነው፣ አምላካቸው ሆዳቸው የሆነ ሰዎች። እነዚህ የሚሰጣቸውን እድሜ ያባክናሉ። ምክንያቱም ለምን እድሜ እንደሚሰጣቸው አያውቁም፣ ማን እንደሚሰጣቸውም አያውቁም፣ የት እንደሚቀበሉትም አያውቁም። ምናልባት እነሱ እድሜ የተጨመረላቸው በሚሰሩት ስፖርት የሚመስላቸው ሰዎች አሉ። በሚመገቡት የተመጣጠነ ምግብ የሚመስላቸው ሰዎች አሉ። የተሰጠንን እድሜ እግዚአብሔር የሰጠንን እድሜ በአግባቡ እንድናሳልፈው እንድንጠቀምበት ሊያግዙን ይችላሉ እንጂ እነዚህ ነገሮች እድሜ ሊጨምሩልን ግን አይችሉም። በቅርብ ጊዜ አሁን አይባልም ተብሎ በብዙ ሚዲያዎች የምሰማው አንድ ነገር አለ። ከዚህ ከኤችአይቪ ኤድስ ህመሟን ጋር በተገናኘ መድኃኒቱን እድሜ ማራዘሚያ ይሉት ነበር። እድሜ ሊያራዝም አይችልም። የተሰጠንን እድሜ ግን ሰላማዊ በሆነ መልኩ እንድንጨርሰው ሊያደርገን ይችላል መድኃኒቱ። እድሜ የሚያራዝም የለም። ቅድም ከላይ አስቀምጨዋለሁ። እድሜ የተወሰነ የተሰፈረ የተቆጠረ ጉዳይ ነው። ምን ያህል ጊዜ እንደምንኖር የሚያውቀው እግዚአብሔር ነው። በዛ እድሜያችን ልክ ይወስደናል። ሲፈልግ ሊጨምር ይችላል እግዚአብሔር፣ በኋላ የምንመለከተውም ነገር ስላለ ማለት ነው። አንዳንድ ሰዎች ለዚህ ነው ቡና ቤት ውስጥ ከአንድ ዘመን ወደሚቀጥለው ዘመን ሲሸጋገሩ ሌሊቱን ሙሉ ቡና ቤት ውስጥ ያሳልፉና ቆጥረው ሌሊቱን አሳልፈው 1 3 4 0 ብለው እድሜ የሚቀበሉ የሚመስላቸው ሰዎች አሉ። ሰው ከቡና ቤት እድሜን የተቀበለ መስሎ ከታየው በማግስቱም ያ ቡና ቤት ነው የሚገኘው። እና እነዚህ ሰዎች እድሜ የሚጨመርላቸው ለምን እንደሆነ አያውቁም። የጨመረላቸው ማን እንደሆነ አያውቁም። ስለዚህ ያባክኑታል። በኢትዮጵያውያን አባባል ሌባ ሰው አደራ ሲሰጠው እግዚአብሔር ይስጥልኝ ብሎ ይቀበላል ይላሉ። የሚገርም ነው። አሁን አደራ ማለት የሚመለስ ነው። አደራ ማለት በአግባቡ በጥንቃቄ የሚኖር የሚቀመጥ ነው። ስለዚህ ለአንድ ሰው አደራ ብላችሁ እቃ ስትሰጡት እግዚአብሔር ይስጥልኝ ብሎ ከተቀበለ እቃችሁን አታገኙትም፣ እንደሚወስዱ አውቋል። ሌባ ነው ማለት ነው። ስለዚህ ከእግዚአብሔርም የተሰጠንን እድሜ ማለት ነው፣ ዝም ብለን ዘግነን የምንወስድ ከሆነ የማንፈራ ከሆነ የማንደነግጥ ከሆነ እንድንሰራበት አስበን የማንቀበለው ከሆነ በቀላሉ ልናባክነው እንችላለን። መጽሐፍ ቅዱስ እንደዚህ ይላል። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 2 ላይ ብዙ ዘመን
ረጅም እድሜ ለያይቶ ነው ያስቀመጣቸው። በጣም የሚገርም ነው። ብዙ ዘመን፣ ረጅም እድሜ፣ ሰላም ውድ ሆኑ የእግዚአብሔር ስጦታዎች ናቸው ይላል። ዘመን የእግዚአብሔር ስጦታ ነው። ረጅም እድሜ የእግዚአብሔር ስጦታ ነው። ሰላም የእግዚአብሔር ስጦታ ነው። ስለዚህ በተሰጠን ዘመን፣ በተጨመረልን እድሜ፣ ባለን ሰላም መጠቀም ካልቻልን የሰጠንን እግዚአብሔርን አናውቀውም ማለት ነው። አንድ አበዳሪ ስንበደር ለምን እንደሚያበድር ያውቃል። አትራፊ መሆኑን አውቆ ነው የሚሰጠን። ለተበደርንበት ዓላማ መዋል ትተን ግን ካባከን ነው ተጠያቂዎች ነን እኛ። ስለዚህ እድሜ የሚጨመርልን ለንስሐ ነው። የቅድሙ የኢትዮጵያውያን ልመና ይሄ ነው። እድሜ ለንስሐ፣ ዘመን ለፍስሐ ያሉት ማለት ነው። እነዚህን ቅዱስ ጴጥሮስ እንደዚህ ይላቸዋል። በአንደኛ ጴጥሮስ መልእክቱ በምዕራፍ 4 ከቁጥር 3 እስከ 6 ስንመለከት የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውር ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል። ምን ማለት ነው? ያለፈው ይብቃችሁ፣ አሁን የሚሰጣችሁን አታባክኑት ነው የሚለን እግዚአብሔር። አሁን የሚሰጣችሁን ያለ ሕግ ያለ ስርዓት አትኑሩበት፣ በሕግና በስርዓት ኑሩበት። የአሕዛብን ፈቃድ ያደረጋችሁበት ማለት አሕዛብ ሕግ የላቸውም፣ እንደፈለጉ ነው የሚኖሩት። እንደፈለጋችሁ የኖራችሁበት ያ ዘመን ይብቃ ይለናል። አሁን የተሰጣችሁን ዘመን ግን ተጠቀሙበት ነው የሚለን። ይሄ የባከነ እድሜ ስለሆነ ያስጠይቀናል። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል። በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 26 ላይ ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት ሰጠው ብሎ ስለ መክሊቱ የሚያነሳው ነጥብ ላይ አንድ የተሰጠው ቀብሮታል፣ አልተጠቀመበትም። ስለዚህ ጌታው ሲመጣ ምንድን ነው ያለው? ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር፣ እኔ መጥቼ ያለኝን ከነትርፉ እወስድ ነበር። ስለዚህ መክሊቱን ውሰዱበት፣ አስር መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። ገንዘቤን ለለዋጮች አደራ ልሰጠው በተገባ ነበር፣ እኔ ስመጣ ከነትርፉ ወስዶ ነበር። አሁን ለእኛ የተሰጠን እድሜ ማለት ነው፣ ያባከነው እድሜ ስራ ለሚሰሩ ለሌሎች ሰዎች ተሰጥቶ ቢሆን ኖሮ ምን አይነት ስራ ይሰራ ነበር? የሚያውቀው እግዚአብሔር ቢሆንም ማለት ነው። አሁን እድሜ አዋጡ ብንባል የምናዋጣላቸው ሰዎች የሉም? በስራቸው የሚያስደስቱን ማለት ነው። ብዙ ሰው እድሜውን ያባክነዋል። ብዙ ሰው ደግሞ ብዙ ስራ ለመስራት እያሰበ አረፍተ ዘመኑ ይገታዋል። ስለዚህ የባከነ እድሜ ነው። የእነዚህ ሰዎች ጥፋት ድንገት ነው የሚመጣው፣ እድሜ የሚያባክኑ ሰዎች ማለት ነው። የተሰጣቸውን የተጨመረላቸውን እድሜ በአግባቡ የማይጠቀሙበት ሰዎች ጥፋታቸው ድንገት ይመጣል ይላል መጽሐፈ ኢዮብ ምዕራፍ 21 ቁጥር 13 ላይ እድሜያቸውንም በተድላ ይፈጽማሉ፣ ድንገትም ወደ ሲኦል ይወርዳሉ ይላል። በቃ ልክ እንደዚህ ነው። አሁን በኢትዮጵያ አንዳንድ ጊዜ የመብራት ችግር አለና ድንገት ስራ እየሰራን እያለ መብራት ልም ብሎ ይጠፋል። ልክ እንደዛ ነው። የእነዚህ ሰዎችም እድሜ በአግባቡ ስለማይጠቀሙበት ድንገት ይጠፋል። ያን ጊዜ ተጠያቂ ይሆናሉ በስራቸው ማለት ነው። እግዚአብሔር ከዚህ ይሰውረን። ሁለተኛው ሰዎች እድሜ በቃኝ ባዮች ናቸው። ቅድም ተናግሬያለሁ። እነዚህ እድሜ በቃኝ የሚሉ ሰዎች ተማረው አይደለም፣ ደሞዝ አንሷቸው አይደለም፣ ማገልገል ሰልችቷቸው አይደለም፣ በዚህ ዓለም ላይ ያለው ውጣ ውረድ ከብዷቸው አይደለም፣ እንገላገል እንረፍ ብለው አይደለም። በቃኝ የሚሉ ሰዎች የሚሄዱበትን ቦታ አውቀውት ተረድተውት፣ ልክ አሁን የጉዞ ቲኬት የቆረጠ ሰው አውቶቡስ ሊሆን ይችላል፣ አውሮፕላን ሊሆን ይችላል፣ የክፍለ ሀገር አውቶቡስ ማለት ነው። ቲኬት ቆርጦ ማታ ላይ እንቅልፍ የለውም። አውቶቡሱ ትቶኝ ይሄዳል ሲል ይባንናል። 10 ጊዜ ነው የሚባንነው። ሰዎች እንዲቀሰቅሱት ያደርጋል። ተዘጋጅቷል፣ ቲኬቱን ቆርጧል፣ ሻንጣውን ይዟል። መግባት ብቻ ነው። ልክ እንደዚህ የሚጠብቁ አሉ፣ መንገደኛ ሆነው ማለት ነው። እነዚህ ምን አይነት ሰዎች ናቸው? የክርስትናን ጉዞ ተዘጋጅተው የሚጠብቁ ማለት ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ተዘጋጅታችሁ ኑሩ በተባለው መሰረት ንስሐ ገብተው ስጋው ደሙ ተቀብለው በጎ ስራ እየሰሩ ሞታቸውን የሚጠባበቁ ረፍት ነው ብለው ስለሚያስቡ ወደ እግዚአብሔር መሄድ ነው ብለው ስለሚያስቡ በስነ ስርዓቱ እድሜ በቃኝ ብለው መኖር ሳያጓጓቸው ወደ እግዚአብሔር መሄድን ተስፋ አድርገው የሚጠብቁ ሰዎች አሉ። ለዚህ ጥሩ ምሳሌ የሚሆነን ሐዋርያው ቅዱስ ጳውሎስ የፊልጵስዩስ ክርስቲያኖችን የመከረበት የተናገረበት ክፍል ነው። ፊልጵስዩስ ምዕራፍ 1 ቁጥር 23 ጀምራችሁ ስታነቡ ቅዱስ ጳውሎስ እንደዚህ ይላል፣ በእነዚህ በሁለቱ እጨነቃለሁ። ምን ማለት ነው? ከሁለቱ ለሰውነቴ የምመርጠው ቸገረኝ ይላቸዋል። የቶቹ ናቸው ሁለቱ ያላቸው? አንደኛው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ምን ማለት ነው? መውደዱንስ ከዚህ ዓለም በሞት ተለይቼ ከክርስቶስ ጋር ልኖር እወዳለሁ፣ ምክንያቱም ከሁሉ ይልቅ እጅግ የሚሻል ነው አለ።
እኔ ወደ ክርስቶስ መሄድ እፈልጋለሁ። ዝም ብሎ አይሄድም፣ ሰው ከሞተ በኋላ ነው የሚሄደው በአካለ ነፍስ። ስለዚህ መሄድ እፈልጋለሁ አለ። ይልቁንም ይሄ ይሻላል አለ። ነገር ግን አለ ሁለተኛው ደግሞ በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ምን ማለት ነው? ወዲህ ስለ እናንተ በሕይወተ ስጋ መኖር ይገባኛል። ያስተምራቸዋል፣ ይመክራቸዋል፣ ይናዝዛቸዋል። ደስታችሁ እንዲበዛላችሁ፣ ሃይማኖታችሁ እንዲጸናላችሁ ይህንን አውቄ ከእናንተ ዘንድ እንድኖር አምናለሁ፣ ልኖር እወዳለሁ አላቸው። ይኸው መሞትም ይፈልጋል፣ ትቷቸው እንዳይሄድ ደግሞ ስለ እነሱ አዝኖ በዚህ ምድር መኖር ይፈልጋል። ግን የትኛውን ያስቀደመው? ወደ ክርስቶስ ሊሄድ እናፍቃለሁ፣ እሱ እጅግ ይሻላል። ልክ እንደዚህ አይነት ሰዎች አሉ። ለምሳሌ ሌላው በሉቃስ ወንጌል ምዕራፍ 2 ከቁጥር 29 ጀምሮ ተጽፎ የምናገኘው የስምዖን ታሪክ ጌታችን መድኃኒታችን ኢየሱስ ክርስቶስ በአርባ ቀኑ ወደ ቤተ መቅደስ ሲገባ ስምዖን ቃል ኪዳን ስለነበረው ታቅፎታል ክርስቶስን። ታሪኩ ረጅም ነው። ሁላችንም እንደምናውቀው የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14ን እየተረጎመ በነበረበት ሰዓት የእመቤታችን የቅድስት ድንግል ማርያም በድንግልና ጸንሶ በድንግልና መውለድ ምስጢሩ ጸኖት ድንግል የሚለውን ሴት ብሎ ለመተርጎም እያሰበ ከዕብራይስጥ ወደ ግሪክ ቋንቋ ሲተረጉም ማለት ነው፣ ይህን ሳታይ አትሞትም በተባለው መሰረት ሳያይ እንደማይሞት ቃል ኪዳን ስለተሰጠው እስከ 500 ዘመን ድረስ የአልጋ ቁራኛ ሆኖ ደክሞ አርጅቶ ከአልጋው ጋር ተጣብቆ ይኖር ነበር። ጌታ ወደ ቤተ መቅደስ ሲገባ ግን መንፈስ ቅዱስ አነቃውና ወደ ቤተ መቅደስ እንዲሄድ አደረገው። ከዛ ከእመቤታችን ተቀበለና ሕፃኑን ታቀፈው። ታቅፎ ምን አለው? ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ይሄን ያለው ግን የሚገርመው የስምዖን ሰውነቱ ታድሶለት ነው። ልክ እንደ ሕፃን እንደ 40 ቀን ሕፃን ሆኖ ነው ሰውነቱ፣ ጉልበቱም እንደዛው ሆኖ ነው መኖር ሳይናፍቀው አሁን እንደ ቃልህ ቀድሞ እንደ ተነገረው ማለት ነው፣ ሳታይ አትሞትም እንደ ተባለው፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። አይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋል። አሁን ውሰደኝ ያለው ልክ እንዲህ አይነት ሰዎች አሉ። በቃ መሄድን የሚናፍቁ ሳይማረሩ በደስታ ወደ እግዚአብሔር መሄድ መሆኑ ገብቷቸው ሞታቸውን የሚመኙ ሰዎች አሉ። እነዚህ ሁለተኛዎቹ ናቸው፣ እድሜ በቃኝ ባዮች ያልናቸው። ሶስተኛዎቹ ለእድሜ ግድ የለሽ የሆኑ ሰዎች አሉ። ይሄ ምን ማለት ነው? የትም ቢኖሩ ምንም ቢሰሩ ማለት ነው፣ ስለ እድሜያቸው ግድ የላቸው። የተሰጣቸውን ስራ መጨረሳቸው ላይ ብቻ ነው የሚያተኩሩት። አንዳንድ በጣም ታታሪ ሰራተኞች የደሞዝ መውጫ ቀን መቼ እንደሆነ እንኳን አያውቁ። ጓደኞቻቸው ናቸው ደሞዝ ወጥቷል ውሰድ የሚሏቸው። ይሄ እንኳን አሁን አሁን ምናልባት ሌላ ተጨማሪ ገቢ ካላቸው ወይ ደግሞ ያው ትንሽ አስጨናቂ ሰዎች አሉ። ለምሳሌ ቤት አከራዮቻችን ብንመለከት አንኳኩተው ደሞዝ ሳይደርስ እንኳን የቤት ክራይ አምጣ ስለሚሏቸው ደሞዝ የሚደርስበትን ቀን በናፍቆት የሚጠብቁ ሰዎች አሉ። ግን አንዳንድ ሰዎች ስራቸው ላይ ትኩረት አድርገው የደሞዝ ቀን የማያስቡ አሉ። ልክ እንደዚህ ነው። እኛ እግዚአብሔር ወደዚህ ምድር ሲያመጣን ዓላማ አለው። ልንሰራው የሚገባውን ነገር አስቀምጦልናል። መጽሐፍ ቅዱስ ማዕከል ነው። ስለዚህ እነዛን ስራዎች በመስራት የምንጠመድ ከሆነ በመጾም በመጸለይ እግዚአብሔርን በማገልገል ወደ እግዚአብሔር በመቅረብ የምንጨነቅ ከሆነ እንኑር አንኑር ይህን ያህል ዓመት ይስጠን አይስጠን የሚያውቀው እግዚአብሔር ብቻ ነው። እዛ ላይ ትኩረት አናደርግም ማለት ነው። እዛ ላይ ትኩረት የማያደርጉ ሰዎች አሉ። ሐዋርያው ቅዱስ ጳውሎስ እነዚህን ሰዎች ተገብቶ ራሱንም ሲገልጽ ምን ብሏል? በሮሜ መልእክቱ ምዕራፍ 14 ቁጥር 8 ላይ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። ስለዚህ ምንም አለም እዚሁ ዓለም ብኖርም ከእግዚአብሔር ጋር ነው ምኖረው፣ ለእግዚአብሔር ነው ምኖረው፣ ብሞትም ከእግዚአብሔር ጋር ነው ምኖረው። የሚለወጥ ነገር የለም። ስራቸው ላይ ትኩረት ስለሚያደርጉ ማለት ነው። ስለዚህ እድሜ ስንት ነው ብትሉት እንዲህ አይነቱን ሰው ላይነግራችሁ ይችላል። አያውቀውም፣ ስለ እድሜ አይጨነቅም። አንዳንዱ ሰው ጸጉሩ ላይ ነጭ ነገር ሲያይ ለመንቀል ይሞክራል። ፊቱ እንደ መጨማደድ ሲሆን ያዝናል። የሌሎች ሰዎች እድሜ ሲነገረው ይደነግጣል። እኔ አንድ ማቀው ታሪክ አለ። አንዲት እህት ስትነግረኝ እድሜን ለመጠየቅ ታላቅ ወንድሜን አናገርኩት። እድሜ ስንት ነው አልኩት። እሱ የመጀመሪያ ነው፣ ቤት ውስጥ ወደ 10 ልጆች ነን ያለ ነው አለች። እና ከዛ ታላቅ ወንድሜ አርፈሽ ቁጭ በያለኝ አለች። ለምን ስለው እኔ ያንቺን እድሜ ማስላት ስጀምር አለ። እሷ የመጨረሻ ታናሽ ነች፣ እሱ የመጀመሪያ ነው። በመካከላቸው 9 8 አሉ።
ስለዚህ ምን አላት? ያንቺን እድሜ ማስላት ስጀምር የኔ እድሜ ስለሚታወቀኝ አርፈሽ ቁጭ በይ አለኛል። ያስጨንቃቸዋል፣ ስለ ራሳቸው ያስባሉ፣ ስለ ፊታቸው መጨማደድ፣ ስለ ጸጉራቸው ቀለም መቀየር በጣም ይጨንቃቸዋል። ለዚህ ነው አንቱ ሲባሉ ሁሉ የማይወዱት። ይሄ የተሰጠንን ስራ ካለመስራት የተነሳ ነው፣ በስጋ ዓለም ከመጠመድ የተነሳ ነው። መንፈሳውያን ስንሆን ግን ከዚህ እንወጣለን። በዚህ በመጽሐፈ ስንክሳር ታህሳስ 13 ቀን የሚነበብ አንድ ታሪክ አለ። የቅዱስ አብራኮስ ታሪክ ነው። 20 ዓመት በሆነው ጊዜ ገና በልጅነት በወጣትነት እድሜው መነኮሰ። በተጋድሎ ጽኑ ነበር፣ ሰይጣን ይቀናበት ነበር። አንድ ቀን ሊያዘናጋው አስቦ ተገለጠለትና የብርሃን መልአክ መስሎ ማለት ነው ተገለጠለትና ምን አለው? ለምን ትጨነቃለህ? ገና እኮ 50 ዓመት ይቀርሃል። ስለዚህ ረጋ ብለህ ለምን አትኖርም አለው። ምንድን ነው በእኛ ቋንቋ ዙሩን አፈጠንከው ወይም አከረርከው ነው። ቀስ ብለህ ጹም፣ ቀስ ብለህ ጸልይ፣ ቀስ ብለህ ስገድ፣ ለምንድን ነው የምትጣደፈው? ልክ እኛም እድሜያችን ገና ነው፣ ይሄን ሰርተን ሳንገባለን እንደምንለው ሊያዘናጋው ሞከረ። ስንት ዓመት ቀረን ያለው? 50 ዓመት ይቀርሃል አለው። ከዛ ቅዱስ አብራኮስ ምን አለ? አሁን አሳዘንከኝ አለው። ለምን? ምክንያቱም እኔ 100 ዓመት የቀረኝ ይመስለኝ ነበር። ከዚህ በኋላ 100 ዓመት የምኖር መስሎኝ ነበር። 50 ዓመትማ ትንሽ ናት። ስለዚህ ከዚህ የበለጠ መስራት አለብኝ ብሎ ስግደቱንም በእጥፍ ጨመረ። የሚጾመውንም ማንኛውንም መንፈሳዊ ነገር የትሩፋት ስራ እያበዛ መስራት ጀመረ ይላል። ሰይጣን ራሱ በቆረጠው አርጩሜ ራሱን ገረፈው እና ሁሉንም በእጥፍ ጨመረ። ከዛ 70 ዓመት ተጋድሎ በ90 ዓመቱ አረፈ ይላል። እነዚህ ሰዎች እድሜን ቢያስቡትም ወደ እግዚአብሔር ከመሄዳቸው በፊት ያልጨረሱትን ስራ መስራት እንዳለባቸው ነው የሚያስቡት እንጂ በተረፈ ስለ እድሜ አይጨነቁም። ምንድን ነው የሚለው መጽሐፍ ቅዱስ? በአንደኛ ጴጥሮስ መልእክቱ ሐዋርያው ቅዱስ ጴጥሮስ በምዕራፍ 1 ቁጥር 17 ላይ በእንግድነት ዘመናችሁ በፍርሃት ኑሩ ይላል። እውነት ነው። አሁን እንግዳ ወደ አንድ ቤት ሲመጣ በዛ ቤት ቢውል አያድርም፣ ቢያድርም ደግሞ አይውልም። እንደ አድሮ ቢውል እንኳን አይሰነብትም፣ ቢሰነብትም አይከርምም። እንግዳ ነው፣ መሄዱን ያስባል። እኛም በዚህ ምድር ላይ እንደዚህ ነን። እድሜያችን ስለረዘመ እዚህ ምድር ላይ ብቻ የምንኖር ይመስለናል፣ የሚነቀንቀን የሌለ ይመስለናል። በፍጹም እንሄዳለን። እና በፍርሃት ኑሩ ማለት እግዚአብሔርን እየፈራችሁ እያከበራችሁ በአግባቡ በስርዓተ ቤተ ክርስቲያን ኑሩ ማለት ነው። ስለዚህ እድሜያቸው ላይ ትኩረት የማያደርጉ መንፈሳዊ ስራቸው ላይ ብቻ የተጠመዱ ሰዎች ለእድሜ ግድ የሌላቸው ሰዎች አሉ። እነዚህ ሶስተኛዎቹ ናቸው። አራተኛዎቹና የመጨረሻዎቹ ሰዎች እድሜ ለማኞች የምንላቸው ናቸው። እነዚህ አልጠገባዮች አይደሉም። እነዚህ ሰዎች አንዲት እናት እድሜ ሲለምኑት እግዚአብሔርን ስንት ልጨምርልሽ አላቸው ይባላል። ፈርተው ይሉኝታ ይዟቸው እንደው አንድ 10 ዓመት ጨምርልኝ አሉት። ጨምሬልሻለሁ አላቸው። በቀላሉ ስለተገኘ ትንሽ ቅር አላቸው። ምን ነው ቅር አለሽ እንዴ? አዎ፣ እንደው አንድ 20 ዓመት ብትጨምርልኝ። እሺ 20ም አድርጌልሻለሁ አላቸው። እንዲህ ሲሉ 5 ሲጨምሩ 10 ሲጨምሩ መጨረሻ ላይ ምን አሉት ይባላል? እንደው እኔን አንዲቷን ድሃን ብትተወኝስ ከዚህ ሁሉ። ሲጨምርላቸው በቃ ተወኝ አሉ። ግን ሴትየዋ ተወኝ ሲሉ ከእንዳካቴው ነው፣ ካልሞቱ ወደ እግዚአብሔር መሄድ አይቻልም። ስለዚህ መጨረሻችን ምንድን ነው የሚሆነው? ተፈጥሮም ይነግረናል። አንድ ሰው ይወለዳል፣ ከዛ በኋላ ያድጋል። እንደው ይሄ ድንገተኛ አደጋ ባይኖር እንኳን ማለት ነው፣ በተፈጥሮ ብቻ በሞት ቢወሰድ ብለን ብናስብ፣ ባይታመም ሁሉ ማለት ነው፣ አንድ ሰው ይወለዳል፣ ያድጋል። ከዛ በኋላ እየሄደ ወደ ኋላ ደግሞ ይመለሳል። እንደገና ሰውነቱ ይጎብጣል፣ ወደ መሬት ነው የሚመለሰው። በአእምሮም በአስተሳሰብም በሁሉም ይመለሳል ወደ ታች። አፈር ነህና ወደ አፈር ትመለሳለህ ስለተባለ ማለት ነው። ስለዚህ ይሄ ገብቷቸው የሚለምኑ ሰዎች አሉ። ይሄ ልመና ነው። እድሜ ለንስሐ፣ ዘመን ለፍስሐ ማለት እድሜ ስጠን፣ የምትሰጠን እድሜ ግን ንስሐ የምንገባበት ይሁን፣ ዘመኑንም ጨምርልን፣ ዘመኑንም አሳየን፣ የምትሰጠን ዘመን ግን የፍስሐ የደስታ ዘመን ይሁን። ሰው እድሜ ተጨምሮለት ንስሐ ካልገባ፣ ዘመን ከዘመን ተሸጋግሮ ዘመኑ ግን የሁከት ዘመን ቢሆን፣ የትርምስ ዘመን ቢሆን፣ ሰላም የሌለው ዘመን ቢሆን ምን አለበት እዚህ ዘመን ላይ ከምታደርሰኝ ከማለት ውጭ ሌላ የምንለው ነገር የለም። ስለዚህ ዘመኑን የፍስሐ አድርግልኝ። እንደውም ጸሎታቸው ምንድን ነው የሚሉት? ተርፎ ከሚቀር እድሜ አትንፈገኝ። ምንድን ነው ምን ማለት ነው? ለእግዚአብሔር ትርፍ ነው እድሜ። ከሰዎች የሚወስደውን እድሜ እግዚአብሔር ሌላ ስራ አይሰራበትም። የአንዱን ቢወስዶ ለሌላው አይሰጠውም። እድሜ ምንም ማለት አይደለም፣ ለሰዎች የተሰጠ ነው። ስለዚህ ተርፎ ከሚቀረው እድሜ አትንፈገኝ ይላሉ። በጣም የሚገርም ነው ልመናቸው። እድሜ ለንስሐ፣ ዘመን ለፍስሐ ስጠኝ፣
ተርፎ ከሚቀረው እድሜ ደግሞ አትንፈገኝ ይላሉ። ይሄ መጽሐፍ ቅዱሳዊ ነው። በአምላክ ቅዱስ ዳዊት በመዝሙር 102 ቁጥር 29 ላይ አቤቱ በዘመኔ እኩሌታ አትውሰደኝ፣ አመቶችህ ለልጅ ልጅ ናቸው ማለት ይተርፋሉ። ተርፎ ከሚቀረው እድሜ ምንም ሳልሰራ በእኩሌታው አትውሰደኝ፣ አታሳቀኝ፣ አትቅሰፈኝ ነው የሚለው። ትክክል ነው። በቃ ተርፎ ከሚቀረው እድሜ አትንፈገኝ። አንድ ታሪክ ልናገርና ላጠቃል። ትንቢተ ኢሳይያስ ምዕራፍ 38 ላይ ነው ከቁጥር 1 ጀምሮ እስከ 6 እናንተ አንብቡት። የእስራኤል ንጉሥ ነው ሕዝቅያስ ይባላል እና ሕዝቅያስ ታመመ፣ ለሞት የሚያደርስ ህመም ታመመ እና በአልጋው ላይ ወደቀ። ስለዚህ ታሞ እያለ ነቢዩ ኢሳይያስ ወደ እሱ ተላከ። ነቢዩ ኢሳይያስ መጣና እግዚአብሔር ልኮት ነው ንጉሥ እንደመሆኑ ትሞታለህ፣ አይ ከወጣህበት አልጋ አትወርድም፣ ትሞታለህ በዚሁ ነገር ግን ቤትህን አስተካክል አለው። ንጉሥ ነው። ቤትህን አስተካክል ማለት ማን ቀጥሎ እንደሚሾም ሁሉንም ነገር አመቻች። ንጉሥ ከሞተ በኋላ ሳይናገር ከሞተ እልቂት ስለሚሆን ማለት ነው፣ ቃሉ ስለሚከበር። ስለዚህ አስተካክል አለው። ንጉሥ ስለሆነ ነው ይህን ያለው፣ ትሞታለህ፣ ቤትህን አስተካክል። ከዛ ደነገጠና ንጉሡ ኢሳይያስ ይህን ነግሮት ሄደ፣ የእግዚአብሔር መልእክት አድርሶ ሄደ። ከቤተ መንግሥቱ ወጥቷል። ኢሳይያስ መንገዱን ቀጥሏል። ንጉሡ ግን ፊቱን ወደ ምስራቅ መለሰና እዛው አልጋው ላይ እንደሆነ ወደ እግዚአብሔር ጮኸ። የአባቶቼ አምላክ እግዚአብሔር የእኔም ስራ አትመልከት፣ የአባቴን ስራ ተመልከት፣ ያን ጊዜ በቅንነት እንዳገለገልኩ አስብ ብሎ ለመነው እግዚአብሔርን። እባክህን ልክ ቅዱስ ዳዊት በዘመኔ እኩሌታ አትውሰደኝ፣ ተርፎ ከሚቀር እድሜ አትንፈገኝ ብለን እንደምንለምነው ለመነው። ከዛ በመንገድ ላይ ኢሳይያስን መልሶ እንደገና እግዚአብሔር ላከው፣ ተመለስ ወደ ባሪያዬ ወደ ንጉሡ ወደ ሕዝቅያስ ተመለስ። አለቀሰ፣ እምባውን ተመለከትኩት፣ ጮኸ፣ ድምፁን ሰማሁት። ሂድና አትሞትም ብለው በእድሜህ ላይ 15 ዓመት ጨምሬልሃለሁ። ከዛ በኋላ ሕዝቅያስ ንጉሥ ማነው ኢሳይያስ መጥቶ ነገረው፣ በእድሜው ላይ 15 ዓመት ተጨመረለት። የሚገርመው አሁን በሰማንያ አሐዱ መጽሐፍ ቅዱስ ጸሎተ ምናሴ ብለን የምናነበው ምናሴን የሚያህል ታላቅ ሰው የወለደው በተጨመረለት 15 ዓመቱ ነው። ስለዚህ ለንስሐ እድሜ ይሰጣል ማለት ነው፣ ንስሐ ለመግባት ነው። ካለበለዚያ ግን ለጥፋት ከሆነ ባይጨመርልን ይሻላል። አሁን ብድር ማንሰራበት ከሆነ ዝም ብለን እያስያዝን ብንበደር እያስያዝን ብንበደር መጨረሻ ላይ ያስያዝነው ነገር በሐራጅ ይሸጣል፣ እኛም ሜዳ ላይ እንወድቃለን። ልክ እንደዛ ነው። እድሜ ሲሰጠን እግዚአብሔር መስራት የሚገባንን ስራ ለመስራት ወስነን መሆን እንዳለበት ማወቅ አለብን። መጽሐፈ መክብብ ላይ ምዕራፍ 6 ቁጥር 3 ላይ እንዲህ የሚል ኃይለ ቃል አለ። በዚህ ትምህርቴን አጠቃልላለሁ። ምንድን ነው የሚለው? ሰው መቶ ልጆች ቢወልዳል። አንድ ሰው መቶ ልጅ ይወልዳል ማለት አይደለም። እግዚአብሔር ከፈቀደ ችግር የለውም፣ በተአምራት ሊሆን ይችላል። ግን መቶ ማለትም ማለት ነው ፍጹም የልጁን እርካታ ቢያሟላ፣ የልጅ ጦቱን የልጅ መውለድ ፍላጎቱን ቢያሟላ ማለት ነው። መቶ ልጅ ቢወልድ እጅግ ዘመንም በሕይወት ቢኖር ለሱ እንደ ተመቸው ማለት ነው። እጅግ ዘመንንም በሕይወት ቢኖር እድሜውም እጅግ ዓመት ቢሆንለት እሱ እንደ ተመኘው፣ መቶ ዓመት ከሆነ የሚፈልገው መቶ ዓመት፣ ሀምሳ ዓመት ከሆነ ሀምሳ ዓመት እጅግ እድሜ ቢኖር ነፍሱም መልካምን ባትጠግብ አለ። አያ በስጋ በዚህ ዓለም ላይ በተድላ በደስታ ቢኖር ዘመን ቢጨመርለት እድሜ ቢሰጠው ነፍሱ መልካምነትን ባትጠግብ መቃብርንም ባያገኝ እኔ ስለ እርሱ ከእርሱ ይልቅ ጭንጋፍ ይሻላል አልኩ። ይሄ ሰው ምን ማለት ነው? ባይወለድ ይሻላል። በምድር ላይ በተድላ ደስታ ኖሮ በነፍሱ ኃጢአት ሰርቶ ነፍሱ ወደ ገሃነብ የሚገባ ቢሆን ባይወለድ ይሻላል። ይሄ የፋሲካና የገና ከብት ማለት ነው። የፋሲካና የገና ከብት ከተገዛ በኋላ ሳር ይሰጠዋል፣ ውሃ ይሰጠዋል፣ ግን በእለቱ እንዲታረድ ነው። ዓለምም ትቀልበናለች፣ መጨረሻ ላይ ግን ታጠፋናለች። ስለዚህ የሚጨመርልን እድሜ ለተድላ ደስታ ብቻ ከሆነ እግዚአብሔር ማናመሰግንበት ከሆነ ምንም ጥቅም የለውም። ስለዚህ እነዚህንም አስበን ነው መለመን ያለብን። ከዘመን ወደ ዘመን ስንሸጋገር ልንሸጋገር ስንል እድሜ ለንስሐ ስጠኝ፣ ዘመኑን የፍስሐ አድርግልኝ ማለት አለብን። ከተሸጋገርን በኋላ ይሄ የተጨመረልኝን እድሜ ለንስሐ አድርግልኝ አምላኬ፣ እዳ ይሁንብኝ፣ ዘመኑንም የሰላም ዘመን አድርግልኝ ብለን ልንለምነው ይገባል። ፈጣሪያችን በቸርነቱ እድሜያችንን የንስሐ ዘመናችንን የፍስሐ እንዲያደርግልን መልካም ፈቃዱ ይሁንልን። እግዚአብሔር ይስጥልኝ፣ ይቆየን።